መውለድ እንዴት እንደሚያኮራ። እነዚህ ልብሶች ከካሊፎርኒያ የመጡ ምርጥ ብራንድ ልብሶች ናቸው። እንቺ ምጥ የላንቺ ነው። እኔ አመሰግናለሁ። ታዲያ አላርጅክ እንዳይሆንብሽ። እነዚህ ነው ይሄ ቻይና ልብስ ለመደገላ። አመሰግናለሁ። ታ ይሄንን ልብስሽ ታዲያ አቤት ወንዶች አንቺ ወፋፌ ስራትሽኛጂ የምን ወንድ እና ታዲያ ቆማ ትቅርልሽ እንዴ? እንደሱ አልወጣኝም። ታዲያ ምጥዬ እኮ ገና ልጅ ትንሽ እየተማሪ እማዬ ደሞ አሁን እኮ አድጌያለሁ። እናማ በቃ እኔ ምንዳስኝ ልጆች ውጭ አገር ሂጅ መኪና ገዛልሻለሁ ፎቅ ሰራልሻለሁ ጣላቤቱን ደሞ አሻሽዬ ከፍትልሻለሁ። በቃ ወርቅ በወርቅ ነው ማረግሽ። አንቺ እኮ ለኔ ወርቄ ጌጤ ነሽ። እስኪ ይሄ የህንድ ፊልማችሁ ነው ደዛ ቆሙት ደ ስሚ አንቺ ደግሞ ቆይ በምንሽ ነው የምትሄጁ? ብቻ በዚህ በሱዳንና በሊቢያ ምናምን የሚባለውን እንዳትሞክሩ። ወይ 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 ምን አለ ደግ ደጉ ምታስብ? የምን ስደት ነው ወይ ማዙ? ያ ሁሉ ክፉ ወሬ እየተሰማ ሰው እስካሁን ስደቱን መች አቆመ? በአውሮፕላንና በመኪና የሚሄዱትን ታዩ፣ በእግራቸው በበረሃ እኮ ነው የሚያቋርጡ። እና ወደ ነው እንደሚሰደዱት እዚህ ምን ስራ አለና? ምን ስራ አለ? አንቺ ምኑን አይተሽው ነው? ገና አንድ ፍሬ ልጅ ተማሪ እኮ ነሽ። ስራ ብታጪ ብታጪ የኔን አሳድገሽ ትሰሪዋለሽ። ወይቺ ሰበብ እናቃታለን። ምን ነው አንቺ እንትን ፓርቲ ነሽ እንዴ? እቺ ምላሳም ምን ትንጣጫለሽ ዝም ብለሽ? እንደ ኃላፊነት አይሰማሽም? ከውጭ አገር መጣ ብለሽ ለዚች ለአንድ ፍሬ ልጅ ዱስኩርሽን ምትነፊ። ማዙ ደግሞ የሚመዘምዝ ነገር ይመዝምዝሽና በሬዲዮም በቴሌቪዥን የሚወራውን አትሰሚም? ቀን ከሌሊት እየሰሩ 2 ሰዓት 3 ሰዓት መተኛ ጊዜ አጥተው መብያ ሰዓት አጥተው ይማይ ደሞ ለምንም ይመደበቃልብኝ። እነዚህ ከንከስ ሴቶች ይበሉ። አንቺ ልጅ ስርዓት ያዥ፣ ስማቸውን አትጥሪም። ብጠራቸውስ ምን ሊያመጡ? አረ በቃ ዝም በይ። ምን ነገር ነው እና ደሞ ማርክ ማርኩ ለይዞ ነው የበሉት። እና አስቡ አሁን ሲሉ አዲዳስ ሲሉ ናይክ በቃ እንደውም አሪፍን ያረጉልሽ። ያው የዘንድሮ ልጅ የተወጨቀ ልብስ አይደል የሚለብሰው? እዚህ ጋር ቡጭቅ፣ እዚህ ቡጭቅ፣ እዚህ ቡጭቅ የተወጨጨቀ ነው። ዲዛይነር አይጥለዋል እኮ ነው። አለቀ በቃ። ደትራቹ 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 እንዴ ነው ኦኬ ቤት የደነሽ ምን ነው ፊትሽ ዘብዝፈሽዋል? ፈሽው ጀ ምን ነው በሰላም ምን ባክና አስኒ ልጆቿ ከውጭ ላኩላት ልብስ ብትሰጣት እነዚህ ስማቸውን አልጠራ አይበሉባት መስል ምን የዘንድሮ አይጥቆ ከሰዋል ተሻል ጠራው ውሽ እኔ ምልት ኦኬ የድሮ አይጥ እንዴት ነው የድሮ አይጥማ ስርዓት ያለው ግብረ ገብ የሚያውቅ አመት ባል ከሆነ የተጣላ አጥንት እያመጣ ይገጣል አመት ባል ካልሆነ ባዘቦት ቀን ደግሞ እንጨቶች ጣውላዎች ይያዝ ይቀጣል። ጾም ስላለው በቃ እንደ ዘንድሮ አይጥ የሰው ልብስ ሁለት ተናግራ። እኔ ግን እናንተ ተበሱ እኔ ተበስ ተባብለን ተከባብረን ነው የምንኖረው። እንዴ እንዴ ያው ከመኝታዬ በፊት በሳህን አቀርብላችኋለሁ እሱን ይበላሉ ካልጠገቡ እጅ ያወጣሉ ይጨመርላችኋል በልተው ይገርማል።
ሚጥዬ ምኑን ነው የበላችሁ? ብዙ አንተም ነው ደረቱ ላይ ኮሮ በእናት የበላችሁ። ይሄማ ወንድ አይጥ እንዴ? ጾታው እንዴ ታወቅ እንዴ? እና ሴታይ ሲልጅ ደስ ለምሰራል እንዴ? ትሩኪ ቆይ ምን ነው እንደዚህ ዘነትከው? ሻሻይታለሽ ግን ፈልኩ ብሻ አንድ ባክ ያ ብሎክ 24 ያለው አወቀው ቴዲ ጫበረ ለቆብ ነው ባክ አስደብባታል ብሻ እንደማን እነዱ እንደማን ደነ ለውለው ላራር እክሲዮ እክሲዮ እንደው ምን ጉድ ነው? ለሊቱን በሙሉ እኮ ሲያንጎዳጉዱ ነው ያደረው። ኦይ ምን ፈልገው ነው? እነሱማ ያለው ያሉት ቤቱን ለልማ ስለምፈልገው ይነሳል ምናምን አጫጫጫ የምር ምን ነገር ነው? በእግዚአብሔር እዩት በእናታችሁ። ዛሬ ደግሞ እንዴት አድርጋ እንደበላች ቢንቺ አጋስ ሲሆነች። ቆይ ግን ይግር የሚለኝ ማለት ሁሉ ጊዜ አንቺን ብቻ የሚበሉት ለምንድን? ለምን ማሚ ይሄን አይበሉ? ምጥዬ ዝም በያቸው። እንደው አሁንስ ምን ባደርግ ነው የሚሻለኝ? ቆይ ልምላችሁ። ለምን ስትተኙ በመዘብዘፊያ ውሃ አስቀምጣችሁ ለምን አትተኙ? ኧረ እባክህ ሰምጦ እንዲሞቱ። አዎ እባክህ። ያውን አይጥ በጣም ብልጥ ነው። ይኸውልህ ያስቀመጥኩ መዘብዘፊያ አለ፣ ዋኝቶ ዳይቭ ምናምን ምናምን ሰርቶ ነው የሚወጣ። አንተ ደግሞ ትቀልዳለህ እንዴ? በእግዚአብሔር ምን አይነቱ ነው? ቶክያ አንድ ጨዋታ አላጨዋት የሆነ ጊዜ ነው እና እቤት ልህ ፍራሽ ላይ ማለት ልጥብይላል። ከዛ የሆነ ሳለ ግልጻ የሆነች ሞንደል ሞንደል እያለቻት በጣም ሰል። ከዛ ብድ ጋረኩና ጫመኝ ሳባርኩልና ቀስ ብዬ ማለት አለም ላ ላረጋሰ ላጣለች ማለት ከዛን ጠግላይ ጠቀስ ሳታር ይመስል እዛ ቀን እንዴት እንደተናደድኩ። በቀን ተው፣ የምን ቀልድ ነው አንተ ደግሞ? ይልቁን እስከ ቶክቻው ጋር ሄዳችሁ መርዙን ግዙልኝ። በቃ ተነሱ ባካችሁ። እኔ ነው እንደው ልብስ ያልቀረ የልጅ ያልቀረ እንክት ታድርጋ በለ አፈራ አባቷ። ድርቅ የሚያደርግ ነው እንደዚህ አይኑ ፍጥጥ ግጥጥ ነገር ነው ፈለክሽው ወይስ እብደት ምናምን? ጨርቋን ጥላ ምናምን አብዳ ምናምን እቃዋን ጥላ ከአካባቢ እንዲጠፋ የሚያደርግ ነው የምሰጥሽ? የቱ ነው የሚሻልሽ? ቶኬ አረ ማሳበዱ ይቅር፣ ኃጢአት ነው። ባይሆን ድርቅ የሚያደርገው ይሁን ወይ ከሁለቱ ቀላቅዬ ምናምን ትቀምሚያታለሽ እንዴ? እንደዛ ላርግልሽ? አረ ከድሬ አይጦቹን እንደፈንድዶ እያረክ ልታፈነዳቸው ነው እንዴ? በቃ እንደዛ ካልክ ድርቅ የሚያደርገው ውሰዳ። ምን ቀን ነው የምትሉት? ከድሬ ኤክስፓይስ ዴይስ የለው? በፈረንጆች 1996 ድረስ ነው የሚሰራው። ግን መርዙ ስሰጣት በቂቤ ነው። ትላግጣለ እንዴ? በቂቤ መርዙን ለእኔ ስጠኝና እኔ ይውጠዋል እንዴ? ምን ሆነ ነው? አመት ባል ቆይቷል ከመጣ አውቂ በኬት ሊመጣ መፈለግ ነው። ደግሞ ስትሰጣቸው ምግብ ከመብላታቸው 30 ደቂቃ በፊት ነው። ሰምታላ? በቃ አንጠው። እሺ በቃ ከጎረቤት ምናምን እንፈልጋለን። ስንት ነው? ፊስ ነው ሻሩካ አሉልሽ። እኔ ጣፋጭ? አረ ጠፋሽ። ምን ጠፋለው እባክህ? ስራ ቢዚ ሆኜ እኮ አሁንም እዛ ኢንተርኔት ቢሮ ነው ምሰራ። ትቀልዳለህ እንዴ? አዲስ ስራ ጀመርኩ አይደል እንዴ? አረ አልሰሞ። ምን ነው ስራ ቀየርሽ ነው? የራሴን ኢንተርኔት ቤት ከፈስኩ እኮ አባቴ። እሬ ሰው ትትኩሷል። አረ ገንዘቡ ከየት መጣ ግን? በእናትህ ከየት መጣ ትላለህ እንዴ? ከእናንተ ጋር ከምጀናጀን አዲስ ዜጋ ጠበስኩ። አንቺ ዜጋ ጠበሽ? አዎ ጠበስኩ እኮ። አረ እኔ አላምን። እና መቼ ልቆስቁሽ ነው? ከጨረሰልኝ እንግዲህ ከሁለት ወር በኋላ ሱዳን ነው። እንዴ ሱዳን ነው ወይ ሱዳን ወይስ ደቡብ ሱዳን? ሰላም ነው? እንዴት ነህ? ቆየሽ እኮ። እዚህ እንደ ማዘር እኮ ይዘኝ ነው። በእናትህ
በቃ እናት እኔ ቶሎ መሄድ ነው የምፈልገው። እሺ እዚህ ይችላል ለማዘርም ቢሆን በቃ ልብስ ምናምን መላክ ነው የምፈልገው። በቃ ፎቅ መስራት ምናምን ነው የምፈልገው። እሺ ታዲያ በፍጥነት ሀብታም ለመሆን እኮ የሚያስፈልገው ውጪ መሄድ ሳይሆን እዚህ መዝረፍ ነው። ኡፍ በእናትህ አትቀልድ። እኔ በቃ እዚህ ይችላል ራሴንም ማዘርንም መቀየር ነው የምፈልገው። ይኸውልሽ ከአረብ ሀገራት ሊባኖስ፣ ቤሩት ምናምን ርካሽ ናቸው። ዱባይ ገባሽ ማለት ግን የሀብት ማማ ላይ ወጣሽ ማለት ነው። እና ስንት ብር ነው ዱባይ? 6000 ብር። አረ አልተወደደም። 6000 ብር ከዚህ ወለጋ እንኳን ትራንስፖርት ስንት ነው? እኔ እንጃ አላውቅም። 6000 ብር እኮ የምከፍለው አንቺ 18 አመት አልሞላሽም። የመታወቂያ አለ፣ የቪዛ አለ፣ የፓስፖርት አለ፣ በጣም ብዙ ወጪ አለብኝ። ብር ግን የለኝም። ወይ በቃ ሲልም ቢሆን ጠይቄ አመጣልሃለሁ። በቃ ትንሽ ብር ለፕሮሰስ ፈልጊ፣ ሌላውን እዛ ሄደሽ ሰርተሽ ትከፍያለሽ። ደሞዙ ግን ስንት ነው? 20 ምናምን ብር 20000 ብር በቃ እዛ ሂጅ። ለማዘር ምናምን ልሰራላት ነው። በደንብ ጦራታለሁ ማለት ነው። ማዘር እንኳን ለእናትሽ ለሰፈሩ ሰው ትተርፊያለሽ። ኧረ የሰፈሩ ሰው ራሱ ብራንድ በቃ እንትን እንጂ ማረገው ጊዜ ቢያሳየኝ ማሽ ነብር ሰው እንዳንተ አልቆንም ማጠራት ማዝ አረ እባክሽ እባክሽ፣ እንደ አረ አይንሽ ዝቅ አድርጊው። በምን ልታይ ነው? አፍንጫ ላይ ነው የሚደረገው። እንደሱ አስኔ፣ ይህን ጭንብል በመግዛት የማምዬን ጠላ ሳንቀምስ እንዳንውል ስላደረግሽን በጣም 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 እናመሰግናለን። አባዬኔ አባዬኔ፣ በህይወት ኖሮ ቢበጠብጡን ይሻላል እኮ። አንቺ አንቺ አልሽ አንቺ አልነበርሽ እንዴ? ቆይ አንዴ ደረቴ ላይ አንዴ ብብቴ ላይ ምናምን ምናምን ቢሪሪስቴ ነበር እና በሉብኝ አልኩ እንጂ በሽታ መሞት ፈልጋለሁ አልኩ እንዴ? መርዙን እኮ በቅቤ ሰታችኋቸው ቢሆን ኖሮ እንደዚህ አይሸቱም ነበር። እናንተ እኮ በረጋ ዘይት እኮ ሰታችኋቸው ነው። እርግጠኛ ነኝ እንደዚህ ያገማቸውና ጥንብት ያደረጋቸው ዘይቱ ነው። በቃ ዘይቱ ቶኬ። አየት ሻሩክ፣ እነዚህን አይጦች መርዝ እንዳበላችሁ የሞቱትን ይዛችሁ ወለቅ። እሺ እነሳለን። ቀጥል ተጠንቀቁ። መጥ አስኒ ደብቀሻታል። ቆዳ መልስ የታለ? ስሙ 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 ወዳጆቼ፣ ታሪኬን ታሪኬን ባጭሩ ሲላጫውታችሁ እንቺ ይሄንን ሰጂና ሰውነትሽንም ተባበሽ። አሁን ይሻልሻል። እኔ አልፈልግም፣ ይቅርብኝ። ሐኪም ቤት ነው መሄድ የምፈልገው። ጋር የምን ሐኪም ቤት ነው? አፍሪካ ውስጥ እኮ ህመምንና መሪን ቻል ማድረግ ነው የሚያዋጣው። ምክንያቱም እግዜር በቃ ሲል ብቻ ነው የሚለቁ። ዝም በይ አንቺ ወፈፌ። እንቺ እንቺ እንደምን ዋላችሁ? እንደምን ዋላችኋል? እግዚአብሔር ይመስገን። ግቡ ግቡ፣ ፊት አውራሪ። አይ አልገባም፣ እዚሁ አየሩ ላይ ይሻለኛል። ትንሽ ቀዝቀዝ ይበለኝ። እንዴት ነው ሚጡ በጎ አለች? ምንም አትልም። ፊት አውራሪ፣ ምን አይነት መርዝ እንደሆነ እንጃ። አይጥ እንዲህ ሲሸት አይቼም አላውቅም። ወይኔ ምንድን ነው የምታክለው? እርሶ የቀለባት አይጥ ናት እኮ አስንዬ። ነይ ግቢና እንያት። አንዴ ቀረችኝ። ልብሴ ልትበላብኝ ነው። አይዛችሁ በእኔ ጣሉት፣ አስወጣታለሁ። ተወጪ እንደሆን ውጪ፣ እኛ ጠባ አንፈልግም። ውጪ። አልወጣም ካልሽው መጨረሻሽ ነው። አልወጣም ካል የሚገርማችሁ ነገር ከ15 ወጥመድ የተረፈው እቺ ነች። አንድ ሁሉንም አደረከው አልጋው ስር ያለውን ሳይቀር ሁሉም ቦታ ጥልቅልቅ ያለው
ብረት ድስት ጽሉ ሳይቀር እስቲ እንግዲህ እናያለን። አሻርኩ እናያለን። አሁን እኮ የቀረችው አንድ የተረገመች ስማን ጠራ። ለአንድ አይጥ ነው ይሁን ለውጥ መድ ያው ተመድከው ጠራ። ውይ በስተት ነው ማሪ፣ ተማለጂ ፍረጂ እባክሽ ተይ። አስር ልጆቼ ላይማ ተጨምረሽ ምን ሊውጠኝ አለቀ። ለነገሩ ምን ታመጣለች? ምን አባቷ ታመጣለች? በቤት ውስጥ የሚበላም እንኳን የለ። ከአስር ልጆች የተርፈው በፍጹም አታግኝ። አሁንማ ሻሸን ማርግዛለች፣ ምግቡም አልቋል፣ ሰዓት ጀምራለች መብላት። እሺ በቃ አሁን ስማይጠር ማደር እንጀምራለች። እሷማ ቀደም ለጥቀስ ቀጨ ነው እኮ ያመለጣቸው። ኧረ ፊት አውራሪ እንዴ! አንቺ ፈፌ አልሄድሽም ማለቴ ያው አመለጥኳት ለማለት ነው። አራስ ነኝ በእናትሽ። ቅድም እንደተፈጠረኝ ነገር ይታራ ይቀደ ተበለው ያበለው ተደ የጣሊያን ካድሬ እኔ አይጥ አለርጂ አለብኝ እንጂ ፈርቼ አይደለም። አለርጂ ያው ማለቴ ዶክተሩ ጸጉር ካለው እንስሳ ጋር አትጠጋ ብሎኝ። ውሸታም መሰረት ከውሻው ጋር ሲጮቱ አልነበር እንዴ? ቆይ እና የውሻና ስም አልጠራም ጸጉር አንድ ነው እንዴ? ቆይ አንተ ከዛ ሁላ ወጥመድ አምልጣ ነው እንጂ ያወጣችሁ? እችማ ፈንጃም ካኛ አለች። በቃ ዲዛይነሮቹ ናቸው እንዳለ በመርዝ ያለቁት። በቃ እናት ይቴና ልልይ አርገዋል ማለት ነው። ስራ እንዳልሰራ ምቀኛ የበዛ አለፈ ጊዜያቱ በዋዛ ፈዛዛ። ስሙ እማማ፣ ይህ ወጥመድ የሚሰራ አይመስል ቻይና ሰራሽ ነው። ዛሬውኑ ችግሮት ይፈታል። ምንም አያስ። እንዴት? ቆይ አልገባኝም። ማስረሻ ይባላል። ጎበዝ ጎበዝ የእንስሳት እና ታዲያ የእንስሳት ሐኪም ይዘህ የመጣኸው አይጦቹን እንዳክማቸው ነው? ይቅርታ የኔ ቆንጆ፣ አንዴ ልናገር። የኔ ቆንጆ ነው ያልከው? ቴንክ ዩ ቲያሞ አሞሬ። ቀጥል ባላቶኒ። ምን መሰላችሁ፣ የእንስሳት ሐኪም ሲባል ዝም ብሎ እንዳይመስላችሁ። ሰውን በስነ ስርዓቱ አላከማችሁ? ምን እንስሳት ላይ ወስዶ ፊት አደረጋችሁ? ማሚዬ፣ እንደዚያ ይባል። ዶክተር ገብታውን ስራ መስራት ይጀምራል። ነይ እችላለሁ። ቴንክ ዩ። ከዛ በፊት ግን በአይጧ ችግር የደረሰባቸውን የግል ተበዳይ ማናገር ይኖርብኛል። ወይ ጉድ! ስሟን ጠራህብኝ። የማን አይጧን? ምን ነው ልጄ፣ ተው እንጂ። ከመልሶ እንደምረዳው የግል ተበዳይ እርሶ ሳይሆን አይቀሩም። እውነትህን ነው ልጄ፣ እንደው በጣም አምነው የተሰቃየሁት። ውይ አያስቡት፣ ችግሮት አሁን ይፈታል። እስቲ አንዳንድ ጥያቄዎችን ይመልሱ። እሺ ልጄ። ምን ገዶ? በጣም ጥሩ። አይጧ ማመጽ ከጀመረች ስንት ጊዜ ሆኗታል? የመድኃኔዓለም ዕለት የአመቱ መድኃኔዓለም ዕለት አንድ ሳምንት ሆኗታል። አመጹን ለማብረድ ምን ምን ተጠቀማችሁ? ምን ነበር የተጠቀምነው? ወጥመድ፣ መርዝ ነው። እንዴት ነው አመጽን ለማብረድ የሰላም ድርድር ለማድረግ አልሞከራችሁም? አዎ እንጂ ከአይጧ ጋር። ወይ ስሟን ጠራ። አዎ ከአይጧ ጋር እንዴ! ስሟን አትጥራ ተባልካርን እንዴ? ይቅርታ። እርግጠኛ ነኝ እንዴ ከስም አልጠራም ጋር የሰላም ድርድር አድርጎ ችግርን መፍታት ይቻላል ብለው ነው አይደል? አዎ ብለው ነው ባላተው። እሺ፣ እሱን ለማየት ተዘጋጁ። ችግሩ የተፈጠረው እዚህ ነው? አዎ እዚህ ነው። አመሰግናለሁ። የሰላም ድርድሩ አሁን ይጀምራል። ሰላማችሁን ታገኛላችሁ። ሁላችሁም አሁን ተመልከቱ። እችን ላይጧ፣ እችን ለኔ። አሁን ሁላችሁም የሰላሙን ድርድር ተመልከቱ። ሰላማችሁን ታገኛላችሁ። አለቀላቸው። አይጦቹ አለቀላቸው። በቃ Thank you.
ወይኔ የሁላችሁ ይቻት አይደለችም። ዘመዶችን በሙሉ ጨርሰውብኛል ብላለች፣ አለቃችሁም ብላለች። ወይኔ ወይ የሁላችሁ ስማታ ናንጂ ወይኔ ይኸውልኝ ይችን ተንከሴስ ይኸውልኝ መቁረቢያዬን በላችብኝ። አፈር አባቷ ተብላ ይች ምቀኛ አገኛት አሉ። ዝም በይ በቃ። እንዴት ታወራል? ቢዛ ምን ሊያደርጓል? ያው ልማጸናት ልለምናት ነው እኮ እኔ። Zimu, Zimu, more dachshund.